ዩቲዩብ ቻናል ተከታታዮቻችን ዛሬ ያው በአዲስ ርዕስ ተገናኝተናል። የዛሬው ርዕስ የሚሆነው ያው በሜትር ታክሲ እና ሀገር ባሶች ታክስ አፈጻጸም ዙሪያ ነው። ይህን ትምህርት ይዤላችሁ የቀረብኩት እኔ ልፋሽ ጋር በምስራቅ አዲስ አበባ የታክስ ትምህርት አቅርቦት ከፍተኛ ባለሙያ ነኝ። በሜትር ታክሲ እና በሀገር ባሶች ታክስ አፈጻጸም ዙሪያ እነዚህ ወደ ስራ ከገቡ በኋላ ያጋጠመው ችግር ምንድን ነው? እሱን እናያለን። ሌላው በተላለፈው ይሄ ከ2008 ጀምሮ እስከ 2015 በነበረው አሰራር ዙሪያ የተላለፈው ውሳኔ አለ። የዛ ውሳኔ መሰረት ከ2016 በጀት ዓመት ጀምሮ ተፈጻሚ መደረግ ያለበት ምን ምንድን ናቸው የሚለውን እና በመጨረሻ ይሄ የተወሰነው በነበረው አሰራር ችግር ላይ የነበረው ውሳኔ ማን የተወሰነው ወይም የተላለፈው ውሳኔ ማንን ይመለከታል የሚል ይሆናል ማለት ነው። መንግስት የከተማውን የትራንስፖርት አገልግሎት የተሻለና ዘመናዊ ምቹ ለማድረግም ቀድሞ ሀይገር ባስ ከዛም ደግሞ ሜትር ታክሲ ባለ ንብረቶችን ማህበር በማደራጀት እና ከቀረጥ ነጻ እድል በመስጠት ተሽከርካሪዎች ወደ ሀገር ውስጥ በማስገባት ለተጠቃሚው አገልግሎት እንዲሰጡ የማድረጉ ዋናው ዓላማው ሲሆን፣ እነዚህ አክሲዮን ማህበራት ደግሞ በማህበር ሲቋቋሙ በፌዴራል ደረጃ የንግድ ህጉ በሚፈቅደው መሰረት ማህበራት መመስረቻ ጽሁፍ የንግድ አላማቸውን የትራንስፖርት አገልግሎት መስጠት በማለት የተመዘገቡና የንግድ ፈቃድ ያወጡ ሲሆን፣ በህዝብ ትራንስፖርት ረገድም የገጠመውን ችግር ለመፍታት መንግስት አነስተኛውን ብር ቁጥር ያላቸውን የህዝብ አመላለሻ ተሽከርካሪዎችን ከውጭ ከቀረጥ ነጻ ታክስ ነጻ ሆነው እንዲገቡ በማህበሩ ስምም የባንክ ብድር እንዲያገኙ በማመቻቸት ተሽከርካሪዎችን ወደ ሀገር እንዲገቡ እና ወደ ስራ እንዲሰማሩ ማድረግ እነዚህ ዋና ዋና አላማዎቹ ናቸው ማለት ነው። ስለዚህ ይሄ በማህበር የተደራጁ በዚህ ዘርፍ የተሰማሩ በሜትርና ታክሲ ሀገር ባሶች ዙሪያ የታክስ አፈጻጸሙ ምንድን ነው ያጋጠመው ችግር የሚለው ስንመለከት፣ እንግዲህ እነዚህ ችግሮች መታየት የጀመሩት ማህበራቱ ተሽከርካሪዎቹን ከተረከቡ በኋላ ተደራጅተው ወደ ስራ ከገቡ በኋላ በዋነኝነት ምንድን ነው የሆነው? አንደኛ በማህበራቱ ስም የገቡ እነዚህ የህዝብ አመላለሻ ወይም ተሽከርካሪዎችን ከታክስ ነጻ ሆነው ህጋዊ ሰውነት ባላቸው በአክሲዮን ማህበራት ስም የገቡ ቢሆንም አባላቶቹ እነዚህን ተሽከርካሪዎች ተከፋፍለው በግላቸው እየሰሩ በራሳቸው ቁጥጥር ስር በማድረግ ገቢውን ወጪውንም በራሳቸው ቁጥጥር የዕለት የዕለቱን ስራ ሲቆጣጠሩ ቆይተዋል ማለት ነው። አንድ ይሄ ነው ችግር እንደ ችግር የታየው። ሌላው እነዚህ የንብረት ባለቤትነት ማረጋገጫ ማህበሩ ስም ሆኖ ሳለ የታክስ አከፋፈላቸው አመታዊ ግብራቸውን የሚያሳውቁት የሚከፍሉት እና ክሊራንስም የሚወስዱት አመታዊ ስራ ፈቃድና የተሽከርካሪ እድሳት ወይም ደግሞ ቦሎ የምንለው ለማድረግ የግዴታው የግብር ግዴታቸው መወጣት ስላለባቸው በማህበሩ ስም ከሁሉም አባላት መሰብሰብ የሚገባቸውን ገንዘብ በመሰብሰብ በማህበሩ ስም ግብሩን በቁርጥ በፌዴራል ደረጃ ሳይሆን በክፍለ ከተማ ደረጃ ሲከፍሉ ቆይቷል። ይሄ አንዱ የተስተዋለ ችግር ነው ማለት ነው። ስለዚህ እነዚህ ችግሮች ስናያቸው ምንድን ነው ባጋጠሙት ችግር ምክንያት ምን ሆኗል? ግለሰብና ማህበራትን መቀላቀል። እንግዲህ ግለሰብና ማህበራት በራሳቸው ትራንስፖርት አንድ አይነት ዘርፍ ላይ ቢሆኑ የታክስ አከፋፈላቸው የአመሰራራታቸው ሁኔታ ይለያያል ማለት ነው። ከግብርም አከፋፈል አንጻር ልዩነት አለው። ስለዚህ እነዚህ ለምሳሌ የግል ትራንስፖርቶችን በምናይ ጊዜ አገልግሎት የሚሰጡበት መኪና በተለያየ መንገድ ሊገዙት ይችላሉ። ለምሳሌ በሊዝ ፋይናንስ ሊገዙት ይችላሉ፣ ከባንክ ብድር በመውሰድ ሊገዙት ይችላሉ፣ ወይም በካሽ ገዝተው ወደ አገልግሎት ሊገቡ ይችላሉ። ስለዚህ ግብርም አከፋፈላቸው ከፌዴራል ወይም ደግሞ ከደረጃ አሌታዋ ግብር ከፋዮች የተለያየ ነው። ግብር አከፋፈላቸውን በተመለከተ ግለሰብ ሲሆኑ የግብር ሕጋችን ላይ እንደተቀመጠው ትራንስፖርትን በተመለከተ በየደረጃው የሚከፈልባቸው አሉ አይደል? የግለሰብ ትራንስፖርት ስናያቸው ዝቅተኛ ወንበር ከመሆናቸው ተያይዞ የደረጃ መሯ ግብር ከፋይ ናቸው። ስለዚህ የደረጃ መሯ ላይ ያሉ ግብር ከፋዮች ደግሞ በግላቸው ባላቸው መኪና ልክ በተቀመጠው ቁርጥ ግብር በሰንጠረዡ መሰረት የሚከፍሉ ናቸው ማለት ነው። እነዚህ በማህበራት የተደራጁ በሀይገርና በሜትር ታክሲ በትራንስፖርት ዘርፍ ላይ የተመሰረቱ ደግሞ ስንመለከት መኪናዎቹ መንግስት ሲያመቻችላቸው
የንብረት ባለቤትነቱ በማን ስም ነው የገባው ነው የሚለው ዋናው ጥያቄ። ስለዚህ ቀድመም እንዳየነው በአክሲዮን የተደራጁ ናቸው። የተመቻቸላቸው መንገድ ከቀረጥ ነፃ ማህበር ስም እንዲያስገቡ ነው የተደረገው። ስለዚህ ማህበር እንጂ በተናጠል ንብረት የግል ነው ልንል አንችልም። ሲቋቋምም በፌደራል ደረጃ ቢሮአቸው ባለው አካባቢ ወይም ባለው ክፍለ ከተማ ቅርንጫፍ ጽህፈት ቤት ነው ታክስ ከፋይነታቸው የግብር ከፋይ መለያ ቁጥር የሚወስዱት። ስለዚህ የፌደራል ደረጃ ከፋይ ናቸው ማለት ነው። ባለቤትነቱ ራሱ የማህበሩ ነው እንጂ በእያንዳንዱ አክሲዮን ባለቤት ወይም ሊብሬም የለም። በማህበሩ ባለቤትነት ስም የተያዘ ንብረት የግል ነው ልንል አንችልም። ስለዚህ አንዱ የታየ ችግር ይህ ሲሆን፣ ሌላው እነዚህ ማህበራት በንግድም ሆነ በታክስ አዋጁ ላይ መሰረት የፌደራል ግብር ከፋይ ናቸው። በቃ ይሄ በደንብ የሚሰመርበት ነው እንጂ የግለሰብ ግብር ከፋዮች አይደሉም። ስለዚህ ድርጅትን በመሆናቸው ደግሞ ከትራንስፖርት አገልግሎት የሚገኘውን ወጪ ሲወጣ ገቢም ሲገባ ያለውን የድርጅቱ አጠቃላይ የንግድ እንቅስቃሴው በድርጅቱ ሂሳብ አካውንት ነው መሆን ያለበት። ስለዚህ ፌደራል ግብር ከፋይ እንደመሆናቸው ሂሳብ መዝገብ ይዘው መቅረብ ነበረባቸው። እነዚህ ግብር ከፋዮች ግን በግለሰብ ደረጃ ሲከፍሉ ወይም ደግሞ በክፍለ ከተማ ሲከፍሉ በቆዩበት ጊዜ የሂሳብ መዝገብ እያቀረቡ እንዳልነበረ የታየ ችግር ነው ማለት ነው። ሌላውና ታክስ ከተከፈለ በኋላ ደግሞ እንደ ድርጅት እንደ ፒኤልሲ እንደ አክሲዮን ማህበር ስናይ ደግሞ ካገኙት ገቢ ላይ ንግድ ትርፋቸውን ከከፈሉ በኋላ ባለው ትርፍ ክፍፍል ላይ ወይም ደግሞ ባለው ትርፍ ክፍፍል ላይ ለአባላቱ መከፋፈል ነበረበት። እንደ ማህበር ደግሞ ትርፍ ክፍፍል ሊኖረው ይገባ ነበረ። ትርፍ ክፍፍል የለውም። ትርፍ ክፍፍልን መሰረት በማድረግም ሊከፈል የሚገባው ዲቪደንድም አልተከፈለም፣ ታክሱም አልተከፈለም። ስለዚህ እዚህ ጋር ዲቪደንድ ከተከፋፈለ አባላቱ ዲቪደንዱን ከተከፋፈለ ታክስ መክፈል ይኖርበታል። ለድርጅቱ ደግሞ ካፒታል ማሳደጊያነት ከዋለው ደግሞ በተቀመጠው ማለት በጊዜውን ወቅቱን ጠብቆ ፕሮሲጀሩን ጠብቆ ካፒታል ማሳደጉን ለውጥ ማሳወቅ መኖር ይኖርበት ማድረግ ይኖርበታል ማለት ነው። ስለዚህ እነዚህ ሁሉ ከላይ የታዩ ችግሮችን በማጣራት ወደ ስርዓቱ እንዲገቡ ለማድረግ ሲሞከር ምንድን ነው የግብር አከፋፈሉ እስካሁን ድረስ ያለው በማህበረሰብ ነው እንጂ በግል የሚከፈል የለም። ከዲቪደንድ ጋር በተያያዘም ህጉም የሚለው እና መሬት ላይ ያለው ምን እየሆነ ነው ያለው ተብሎ ሲጣራ ይህ ችግር ከታወቀበት ጊዜ ጀምሮ ጉዳዩን ማጣራት ዳሰሳ ጥናት ተደርጓል። በዚህ አግባብም ሊስተናገድና ሊቀጥል የማይችልበት መንገዶችን በመለየት ውይይት ተደርጎበታል። ስለዚህ በዚህ ውይይት ከተደረገ በኋላ የተሰጠው የውሳኔ ሀሳብ በሶስተኛነት በዋና በዛ ነጥብ ላይ እንዳስቀመጥ ነው ምንድን ነው የተቀመጠው የውሳኔ ሀሳብ ምንድን ነው የሚለው ስናይ ቢመሰረት የአክሲዮን ማህበራት ተደራጅተው በማህበሩ ስም ተሽከርካሪዎችን በመግዛት በዘርፉ አገልግሎትን በመስጠት ላይ ያሉ ታክስ ከፋዮች ድርጅቶች ከ2016 ጀምሮ በታክስ አስተዳደር አዋጅ ቁጥር 983 2008 አንቀጽ 17 መሰረት የሂሳብ መዝገብ መያዝ ሊጠበቅባቸው ሲሆን ታክስ ከፋይ በመሆናቸው የሂሳብ መዝገባቸውን ይዘው ታክስ አስታውቀው እንዲከፍሉ እንዲደረግ የሚለው አንዱ የተሰጠ የውሳኔ ሀሳብ ሲሆን፣ ሌላው አመታዊ ግብራቸውን በሂሳብ መዝገብ ካላቀረቡ በታክስ አስተዳደር አዋጅ መሰረት በገቢ ግብር ደንብ ቁጥር 410/2009 ላይ በተቀመጠው እና በመመሪያ ቁጥር 138/2010 በትራንስፖርት ቁርጥ ግብር ስርዓት መሰረት የአመታዊ ገቢ መረጃቸውን እየተወሰደ እንደ ድርጅት በተሽከርካሪው አይነት ምርት ዘመን ግብር የሚከፈልበትን ገቢ ላይ 30% የንግድ ትርፍ ግብር በግምት እንዲሰላ መዝገብ ባለመያዝ ደግሞ በህጉ መሰረት አስተዳደራዊ ቅጣት እንዲጠየቁ የተወሰነው ሁለተኛው ውሳኔ ነው ማለት ነው። ሌላው የአክሲዮን ማህበራት በንግድ ህጉ አመታዊ የተጣራ ትርፍ ላይ አባላት ትርፍ ድርሻ የማግኘት መብት ያላቸው ስለሆነ ከ2016 ጀምሮ በሚገኘው ገቢ ላይ ግብር የሚከፈልበት ገቢ ላይ የተከፈለውን ግብር ቀንሶ ቀሪውን መጠን ላይ የትርፍ ድርሻውን ህጉን ተከትለው ካፒታላቸውን እስካላሳደጉ ድረስ ያው ቅድም እንዳልነው ካፒታላቸውን ካሳደጉ ያው ለውጥ ስለሆነ በፊት የነበረው ካፒታላቸው አድጓል። ንግድና ኢንዱስትሪ ሄደው ቃለ ጉባኤ ይዘው ውልና ማስረጃ ጸድቀው ከዛ ወደዚህም ወደ ቅርንጫፍ ጽህፈት ቤታቸው ለውጥ ማድረጋቸውን በ30 ቀን ውስጥ እንዲያደርጉ
የሚያስገድዳቸው ስለሆነ ካሳደጉ ለካፒታላቸው ካሳደጉ ካፕ ከፋፈሉ ደግሞ ባከፋፈሉበት ላይ ታክስ እንዲከፍሉ እንዲደረግ የሚል ነው። ሌላው በአክሲዮን ማህበራት የተደራጁ የሜትር ታክሲና የሀገር ባስ ባለቤት የሆኑ ታክስ ከፋዮች ባሉበት ቅርንጫፍ ጽሕፈት ቤት ይሄ የተወሰነው ውሳኔ መሰረት እንዲፈጸሙ አመቺ በሆነ ያው መልእክት ማስተላለፊያ ዘዴዎች በመጠቀም የታክስ ግዴታቸው እንዲወጡ ማለትም ይሄ እስከ 2015 ያለው እንዳለ ሆኖ ከ2016 ግን ከላይ በተወሰኑት ውሳኔዎች መሰረት ግዴታቸውን እንዲወጡ ውሳኔውን እንዲያወርቁ የማድረግ ነው። ስለዚህ እኛም ይሄንን የትምህርት ማስተላለፍ ያስፈለገበት ምክንያት አንዱ ይሄ ነው። ስለዚህ የሀገር ባሶች ሜትር ታክስ አፈጻጸም ዙሪያ የሚታየው ክፍተት መስተካከል ያለበት በመሆኑ ከ2016 በጀት ዓመት ጀምሮ የታክስ አከፋፈል ሁኔታው የታክስ ህጉንና የንግድ ህጉን የተከተለ እንዲሆን ነው። ያው በፊት የነበረው የተለወጠ ነገር የለም። በፊት በነበረው በታክስና በንግድ ህጉ መሰረት ነው ሁሉም ባለድርሻ አካላት ከወዲሁ ዝግጅት እንዲያደርጉ ነው የሚለው። እነዚህ የተወሰኑ በዋናነት የተወሰኑ ውሳኔዎች ናቸው። ስለዚህ ይህን እነዚህ ውሳኔዎችን ስናያቸው ማንን ይመለከታል ብለን ስንወስድ በተመሳሳይ ያው በሀገር አቀፍ ደረጃ በማህበር በአክሲዮን ተደራጅተው በኋላ ተሽከርካሪዎችን በማስገባት በጋራ ወደ ስራ የተሰማሩ ግብር ከፋዮችን በዋነኝነት የሚመለከት ነው ማለት ነው። ስለዚህ ይህን የንግድ ማህበራትን ወይም ደግሞ በአክሲዮን የተደራጁ ታክሲና አገር ባስን በዋናነት የሚመለከት ከሆነ በዚህ ስራ ተሰማርተው የሚሰሩ አመራሮችም እንደዚሁ በአክሲዮን ማህበር ተደራጅተው እየሰሩ ያሉ በዚህ ደረጃ እራሳቸውን ማዘጋጀት ለታክስም ህግ ተገዥ መሆን ይጠበቅባቸዋል ማለት ነው። ስለዚህ ይህ ከላይ ያየናቸው ተለቅ ተለቅ ያሉ ውሳኔዎች በህጉ መሰረት ምንም ህግ ለውጥ የሌለውና የተሰጠው ውሳኔ ትልቅ ስለሆነ በርካታ ስራዎችን በዚህ ዙሪያ ሲሰራ እና ከግንዛቤ እጥረት ምክንያት ተፈጻሚ ያላደረጓቸው ከ2016 ጀምሮ ግን ህጉን አክብሮ እንዲቀጥልና ወደኋላ ያለውን ውዝፍ ያው ባለበት እንዲቀጥል የሚል ትልቅ ውሳኔ አድርጎ መውሰድ አለብን። በነዚህ በሜትር ታክሲ እና በሀገር ባስ ላይ የተዘጋጀ የዛሬው ትምህርት በዚሁ ላይ አብቅቻለሁ። ዩቲዩብ ሰብስክራይብ በማድረግ ይህን ታክስ ትምህርት እንድታስተላልፉ ጠይቃለሁ። ሰላም ሁኑ። ለእናት ሀገሬ